ሰላም ውድ የአፍሪካን ፌስ ኢንተርቴንመንት ተከታታዮቻችን እንዴት ናችሁ? በአገር ውስጥም ከአገር ውጭም ያላችሁ ትውልደ ኢትዮጵያውያን ሰላም ጤና ፍቅር ይብዛላችሁ ይልኩ። ዛሬ ስለ ጤና ፕሮግራማችን ላይ አዲስ መረጃ ይዤላችሁ መጥቻለሁ። የዚህ ዩቲዩብ ቻናል ቤተሰብ ካልሆኑ ሰብስክራይብ አድርጉ። በፕሮግራማችን ደስተኛ ከሆኑ ላይክ ሼር ማድረጎን እንዳይረሱ። የእናንተ ገንቢ አስተያየት ይጥቅመናልና ሐሳብ አስተያየት ካሉት ኮሜንት ላይ አስቀምጡልን። ስለምትከታተሉን ከልብ እናመሰግናለን። ወደ ዛሬ መረጃችን ስናልፍ ሞዴስ ወንዶችንም ለሞት ሊያበቃ ለሚችል በሽታ ይዳረጋል ሲባል ሰምተው ያውቃሉ? ስንቶቻችን ይህንን እናውቃለን? ሴቶች የወር አበባቸውን የሚያዩበት እድሜ በአኗኗር ሁኔታ፣ በአመጋገብና በአካባቢ ሁኔታቸው ሊለያይ የሚችል ቢሆንም በአብዛኛው ከ14 ዓመት እድሜያቸው ጀምሮ የወር አበባቸውን ያያሉ። ምቾት ባለበት አኗኗር ውስጥ የሚያድጉ ልጆች ከዚህ እድሜ ቀደም ብለው የወር አበባቸውን ሊያዩ ይችላሉ። ይህ ቀደም ባሉት ዓመታት የነበረ የወር አበባ ማያ የእድሜ ገደብ ዛሬ እየወረደ መጥቶ ታዳጊ ሴት ሕፃናቱ በ9ና በ10 ዓመት እድሜያቸው ላይ የወር አበባ ማየታቸው እየተለመደ መጥቷል። ሕፃናቱ የሰውነታቸው እድገት ፈጣን እንደመሆኑ ሁሉ የውስጣዊ አካላቸው እድገትና ለውጥ እንዲሁ ፈጣን ነው። እነዚህ ታዳጊ ሕፃናት የወር አበባ ምንነትን፣ ሂደቱን በሰውነታቸው ላይ ስለሚያስከትለው ተፈጥሯዊ ለውጥ ግንዛቤ ባላገኙበት እድሜያቸው ላይ ይህ ክስተት ሲገጥማቸው ለከፍተኛ ድንጋጤና የስነ ልቦና ጫና መዳረጋቸው የማይቀር ነው። ችግሩ እንዳይከሰት ቤተሰብ፣ በተለይም እናቶች ለሴት ታዳጊ ልጆቻቸው ስለ የወር አበባ ምንነትና የወር አበባ በሚመጣበት ጊዜ ሊደረጉ ስለሚገባቸው ጥንቃቄዎች እንዲሁም በወር አበባ ወቅት የግል ንጽህናን በአግባቡ መጠበቅ እጅግ አስፈላጊ መሆኑን በጊዜ ማስተማርና ልጆቻቸውን ማዘጋጀት እንደሚኖርባቸው የዘርፉ ባለሙያዎች ይናገራሉ። ልጆች ያላወቁትና ይከሰትብኛል ብለው ያላሰቡት ነገር ሲገጥማቸው ከፍተኛ ድንጋጤና የስነ ልቦና ችግር እንደሚደርስባቸው ባለሙያዎቹ ይገልጻሉ። ቀደም ባሉ ዘመናት እናቶች የወር አበባቸው በሚመጣበት ጊዜ ከነጠላና አሮጌ ቀሚሶች ቅዳች እየቆረጡ በሚያዘጋጇቸው ጨርቆች የወር አበባቸውን እየተቀበሉ ንጽህናቸውን ይጠብቁ ነበር። ጨርቆቹ እየታጠቡ ከአንድ ጊዜ በላይ አገልግሎት እንዲሰጡ ያደርጉ ነበረ። አሁንም ቢሆን በሀገራችን በርካታ አካባቢዎች ጥቅም ላይ የዋለ ነው። ሴቶች የወር አበባቸው በሚመጣበት ወቅት የሚጠቀሙትንና ንጽህናቸውን የሚጠብቁበት መንገድ በአብዛኛው ባህላዊና ተለምዷዊ ነው። ዘመናዊነቱ እየተስፋፋ ቴክኖሎጂ እያደገ ሲሄድ ለሴቶች የወር አበባ መቀበያነት የሚያገለግሉና የሴቶቹና ንጽህናን የሚጠብቁ ሞዴሶች ተሰርተው ገበያ ላይ መዋሉ ጀምሯል። የእነዚህ ምርቶች ገበያ ላይ መዋል ሴቶች በወር አበባ ወቅት የሚሰማቸውን የህመምና ያለመመቸት ስሜት በእጅጉ ከመቀነሱ ባሻገር ንጽህናቸው በአግባቡ ባልተጠበቁ ጨርቆች ሳቢያ የሚከሰቱ ችግሮችን ለማስቀረት አስችሏል። በፋብሪካ ደረጃ እየተመረቱ በጥቅም ላይ የሚውሉ ዘመናዊ የወር አበባ መቀበያ ፓዶች ሆኑ የወር አበባ መቀበያ እራፊ ጨርቆቹ እጅግ አደገኛ የሆኑ ችግሮችን እንደሚያስከትሉ ጥናቶች ጠቁመዋል። ጆርናል ኦፍ ኢንፌክሽን ዲዚዝ ይፋ ባደረገው መረጃ በወር አበባ መቀበያ ሞዴሶች ሳቢያ የሚራቡት አደገኛ ባክቴሪያዎች ከሴቶቹም አልፈው ወንዶችን ለህልፈተ ህይወት እየዳረጉ ነው። በወር አበባ ወቅት በሚፈሰው ደም ውስጥ ግሉኮስን የመሰሉ ለባክቴሪያ መራባት እጅግ አስፈላጊና ምቹ የሆኑ ነገሮች ይገኛሉ። እነዚህም በወር አበባ መቀበያ ሞዴስ ውስጥ በመግባት በቀላሉ ለመራባትና ለመሰራጨት ይችላሉ። ስታፊሎኮከስ የተባሉት እጅግ አደገኛ ችግር ሊያስከትሉ ለሚችሉ በሽታ ምክንያት የሚሆኑት ባክቴሪያዎች ቶክሲሺክ ሲንድረም የተባለና እስከ ሞት ሊያደርስ የሚችል አደገኛ የፍትወተ አካል ኢንፌክሽን ይፈጥራሉ። በአብዛኛው ችግሩ የሚከሰተው ረዘም ላለ ጊዜ ጥቅም ላይ በሚውሉ ወይም ደግሞ በወር አበባ ወቅት በሴቷ ብልት ላይ ረጅም ሰዓት በሚቆዩ ሞዴሶች ወይንም ንጽህናቸውን በአግባቡ ባልተጠበቀ በተደጋጋሚ በጥቅም ላይ በሚውሉ የወር አበባ መቀበያ ጨርቆች አማካኝነት መሆኑን መረጃው አመልክቷል። ችግሩ እጅግ የከፋ የሚያደርገው ሌላው ጉዳይ ይህ በሞዴሱ ሳቢያ የሚከሰተው አደገኛ በሽታ ለወንዶችም መትረፉ ነው። የችግሩ ሰለባ ከሆነች ሴት ጋር የግብረ ስጋ ግንኙነት የፈጸመው ወንዶችም በቶክሲክ ሾክ ሲንድረም መጠቃታቸው አይቀሬ ነው። ችግሩ በወቅቱ ታውቆ ተገቢውን ሕክምና ካልተደረገለትም ለሞት ሊያደርስ እንደሚችል መረጃው አመልክቷል። የወር አበባ መቀበያ ሞዴሶች በሴቷ ሰውነት ላይ መቆየት የሚገባቸው ከ3-4 ሰዓታት መሆኑን ይገባል ያለው መረጃው፣ ከዚህ ለበለጠ ጊዜ የሚቆይ ከሆነ ለባክቴሪያ መራቢያ ምቹ ሁኔታዎች ስለሚፈጠሩ ይኸው ስታፊሎከስ ኦርስ የተባለው ባክቴሪያ ይራባና ቶክሲክ ሾክ ሲንድረም የተባለው አደገኛ በሽታ ሊያስከትል እንደሚችል ገልጸዋል። ይህ እጅግ አደገኛና በግብረ ስጋ ግንኙነት ሳቢያ ከአንዱ ወደ አንዱ የሚተላለፈው በሽታ ከመከሰቱ በፊት ከፍተኛ ጥንቃቄ ማድረግ እንደሚገባና ሴቶች በወር አበባ ወቅት የሚጠቀሙበትን ሞዴስ በንጽህና ሊጠቀሙበት እንደሚገባ ጆርናል ኦፍ ኢንፌክሽን ዲዚዝ አሳስቧል።
የዛሬው መረጃ ይህን ይመስላል። በሌሎች መረጃዎች እስክንገናኝ በያላችሁበት መልካም ጊዜ።